ጤና ይስጥልኝ ተመልካቾቼ፣ ዛሬ ጀላችሁ ቀረብኩት በቸኮሌት የተዘጋጀ ምርጥ የአበባ ዳቦ ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። ዳቦ ለማዘጋጀት የሚያስፈልገን 4 ኩባያ የዳቦ ዱቄት፣ ዘይት፣ ቸኮሌት 1 ከግማሽ ኩባያ ለብ ያለ ውሃ፣ 1/3 ኩባያ ስኳር፣ ጨው፣ 2 እንቁላልና 1 የሾርባ ማንኪያ እርሾ ናቸው። በምናቦካበት ቃ ላይ ለብ ያለውን ውሃ፣ ስኳሩን፣ እርሾውን፣ ጨውንና ዘይቱን እናስገባና ኩፍ እስኪልልን ድረስ በንጹህ ጨርቅ ወይም በላስቲክ ሸፍነን ሞቅ ያለ ቦታ ላይ እናስቀምጣለን። እርሾው ልክ እንደዚህ ኩፍ ሲልልን ያዘጋጀነውን ዱቄቱንና የእንቁላሉን አስኳሉን እናስገባና እርሽት አድርገን እናቦካዋለን። ነጩን የእንቁላል ክፍል እናስቀምጣለን። መጨረሻ ላይ ዳቦን ወደ ኦቭን ከማስገባታችን በፊት ከላዩ ላይ እንቀባዋለን። ሊጡን በደንብ እርሽት አድርገን ካቦካን በኋላ ቶሎ ኩፍ እንዲልልን በንጹህ ጨርቅ ወይም ላስቲክ ሸፍነን ሞቅ ያለ ቦታ ላይ እናስቀምጣለን። ሊጡ በ40 ደቂቃ ውስጥ እንደዚህ ቆንጆ ሆኖ ኩፍ ብሏል። ሊጡንም እናስተካክልበት ጠረጴዛ ላይ ካደረግን በኋላ 4 ቦታ እኩልን ቆርጣለን። ከዛ እያንዳንዳቸውን እያድቦለቦልን እናስቀምጣቸዋለን። አሁን ደግሞ ሊጡን በመዳመጫ ክብ አድርገን እናስተካክልና ወደ መንጋግርበት ትሪ ላይ እናደርጋለን። ሊጡን በመጋገሪያው ላይ እንደዚህ ካስተካከልኩት በኋላ ቸኮሌቱን 20 ሰከንድ በማይክሮዌቭ አሞቀና አቀልጣለሁ። ከዛ ሊጡ ላይ በስሱ ያደረግን እንቀባዋለን። ሁለተኛውንም ሊጥ ከመጀመሪያው ሊጥ ጋር ተመሳሳይ አድርገን እንዳምጠን እናስተካክልና የመጀመሪያው ሊጥ ላይ እንደርብበታለን። ሊጡን ልክ እንደዚህ ካስተካከለን በኋላ ከላዩ ላይ ቸኮሌቱን በስሱ ያደረግን እንቀባዋለን። ሶስተኛውንም ሊጥ ተመሳሳይ አድርገን እንዳምጠን እናስተካክልና ከላዩ ላይ እንደርብበታለን። ከዛም ቸኮሌቱን አሁንም በስሱ አድርገን እንቀባዋለን። አሁን ደግሞ የመጨረሻውንና አራተኛውን ሊጥ ከላይ እናደርጋለን። የመጨረሻውን ሊጥ ልክ እንደዚህ ካስተካከልን በኋላ ከላዩ ላይ ተለቅ ያለና ክብ የሆነ ሳህን እናደርግና በሳህኑ ቅርጽ እንቆርጣለን።
ሊጡን ከመቁረጣችን በፊት ሊጡ ላይ መሃል ለመሃል ሲኒ እናስቀምጣለን። ሲኒ ወይም ደግሞ ትንሽ የሻይ ብርጭቆ እናስቀምጥና ሊጡን አራት ቦታ እንቆርጣዋለን። ከዛ ያንዳንዳቸውን ሊጥ ደግሞ ሁለት ቦታ እኩል እንቆራርጥና ስምንት እናደርጋቸዋለን። ስምንቱን ሊጦች ደግሞ ያንዳንዳቸውን ሁለት ቦታ እየቆረጥን 16 እናደርጋቸዋለን። ሊጡን ልክ እንደዚህ አስተካክለን 16 ቦታ ከከፋፈልነው በኋላ ሁለቱን ሊጦች በአንድ ላይ እናነሳና ተቃራኒ አድርገን ሁለት ጊዜ የጠመዘዘን የአበባ ቅርጽ እናስይዛቸዋለን። አሁን ደግሞ መጀመሪያ ላይ ሊጡን ስናቦካ ያስቀመጥነው ነጭን የእንቁላል ክፍል በብሩሽ እየነከረን ዳቦውን ሙሉ ለሙሉ እንቀባዋለን። ኦቨናችንን 350 ወይም 180 አድርገን ከ15 እስከ 20 ደቂቃ ባለው ውስጥ እናበስለዋለን። እንዳቦ በ20 ደቂቃ ውስጥ እንደዚህ ቆንጆ ሆኖ በስሏል። ይሄን ይመስላል በቸኮሌት የተዘጋጀ ምርጥ የአበባ ዳቦ። እንደወደዳችሁ ትርግጠኛ ነኝ። አስተያየት ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።